ተመልካቾቼ ይሄንን እንደዚህ በጣም የሚያምር የተጠበሰ ቶፉ ከቬጂቴብል ጋር እንዴት እንደሰራሁት ማወቅ ከፈለጋችሁ ከኔ ጋር ቆዩ። የመጀመሪያው ስቴፕ የሚሆነው ቶፋችንን እንደዚህ ቆርጠውና ውሃውን እናፈሰዋለን። ይሄ ማለት ሁሉንም አንድ የምትጠቀሙ ከሆነ ነው። ሁሉንም አንድ የማትጠቀሙ ከሆነ የምትፈልጉትን ፖርሽን ትቆርጡና ሌላውን በቃ ገልበጣችሁ ውሃና ጨው አርጋችሁ ማድረግ ትችላላችሁ። ይሄንን ምንድነው የምናደርገው? ደረቅ መሆን አለበት። ክርስፒ እንዲሆን ከፈለግን እንደዚህ ሶፍት ላይ እናረግና እዚህ አርጌ ይሄንን እንደዚህ ጠቅልየው ወይም ደግሞ እንደዚህ ጠቅልዬ አትክልቶችን እስከከታተፍ ድረስ እንደዚህ ይቀመጣል ማለት ነው። ከዛ ደግሞ አትክልቶቻችንን መጀመሪያ ከታትፈን ነው የምናዘጋጀው። ይሄ ምንድነው በኋላ ላይ ስናበስለው ወዲያው ስለሆነ አንዱን ጨምረን አንዱን ከምናደርግ ከታትፈን እናዘጋጃለን ማለት ነው። ስላይስ ሽንኩርት አንድ ራስ፣ ሁሉም አይነት ከለር ቢኖራችሁ መጠቀም ትችላላችሁ። እኔ ግማሹን ነው የምጠቀመው ትልቅ ስለሆነ። ሁሉንም በአንድ አይነት አከታተፍ ነው የምናደርገው ማለት ነው። ስለዚህ ይሄንንም ስላይስ ነው ማድረገው እንደዚህ በስሱ ላጥላጥ። ይሄ ምንም መከተፍ አይፈልግም፣ ግን እንደዚህ ጫፍ ጫፏን አጸዳታለሁ። ደግሞ ካሮታችንን እናዘጋጃለን። ይሄንን እዚህ እናደርጋለን። እንዲሁም ደግሞ ታጥቦ የተዘጋጀ ኮርኒ ፍላወር አለኝ። እሱንም እንደዚህ እናዘጋጅና አንድ ጠንካራ ቲማቲም እናመጣለን። የውስጡን አንፈልገውም። ስለዚህ እንደዚህ አድርገን ይሄንን እናወጣውና ይሄንንም እንደዚሁ በስላይስ ከዛ እንደዚህ እናመጣና ይሄን እዚህ እናደርጋለን። እንደዚህ ካዘጋጀን በኋላ በጣም ቀላል ነው የሚሆነው። ለዛ ነው ሁሉንም ከትፈን ካዘጋጀን ጭምር ነው። አብዛኛው ጥሬ መበላት የሚችል ስለሆነ እሳት ብዙ አይፈልግም። ለዛ ነው ከትፈን የምናስቀምጠው ማለት ነው። ስንጨምረው ወዲያው ነው ሁሉንም የምናደርገው ማለት ነው። ስለዚህ ብዙ እሳት የማይነካውም ኒውትሪሽኑ ከውስጡ ሳይወጣ ነው ማለት ነው ቶሎ የሚወጣው። ቶሎ ለዛም ነው ከትፋችሁ ስታዘጋጁ ነው። አንዱን ከትፋችሁ ጨምራችሁ ስታበስሉ አንዱን ስትከትፉ ከሆነ አንደኛው ይሞታል፣ ባላንስ አይሆንም ማለት ነው። ለዛ እንደዚህ ከትፋችሁ ታዘጋጁ የተሻለ የሚሆነው ማለት ነው። ከዛ ደግሞ ሶሳችንን እናዘጋጃለን። 2 ቴብል ስፑን ሶያ ሶስ፣ የትኛውንም አይነት መጠቀም ትችላላችሁ። ራይስ ቪኔጋር ስለሌለኝ እኔ የተጠቀምኩት ባልሳሚክ ቪኔጋር ነው። ትንሽዬ ጨው፣ ትንሽዬ ብላክ ፔፐር፣ ፓፕሪካ፣ ሆት ሶስ፣ ትንሽ ስፓይስ እንዲሆን ስለፈለኩ ነው። ትንሽዬ ካቻፕ፣ ትንሽዬ ሰሰሚ ኦይል፣ አንድ የሻይ ማንኪያ ማር፣ ትንሽዬ ስፓይስ እና አሲዲቲ ስለበዛበት እንዲሁም ደግሞ ግማሽ የሻይ ማንኪያ ስኳር አረግና ይሄንን ሚክስ አረጋዋለሁ ማለት ነው። የነጭ ሽንኩርት ዱቄቱ ካላችሁ እሱን መጠቀም ትችላላችሁ። እኔ እርጥቡ ስለሆነ ያለኝ አብሬ ሳበስል ነው የማደርገው፣ ግን ዱቄቱ ካላችሁ እዚህ ጋር መጨመር ትችላላችሁ ማለት ነው። ወደ ኩኪንጋችን ከመሄዳችን በፊት ቶፉአችንን በደንብ እንደዚህ መድረቁን አይተን ክሪስፒ እንዲሆን ደረቅ እንዲል ስለምንፈልግ ማለት ነው አቆራረጣችን አንድ አይነት መሆን አለበት ሳይዙ። ከዛ በጨውና በኮርን ስታርች በደንብ አድርገን እናሸዋለን ሳይበዛ። እንደዚህ መጥበሻችንን እናግልና ከዛ
ኦሊቭ ኦይል እንጠቀማለን። እዚህ ዘይታችንን ካጋልን በኋላ ቶፉ እናመጣና እንጠብሰዋለን። በተቻለ አቅም ሁሉም መጥበሻውን ማግኘት መቻል አለበት ማለት ነው። 1-2 ደቂቃ ከታች ከዛ ደግሞ ገልብጠን 1-2 ደቂቃ እናበስላለን ማለት ነው። ጎልደን ብራውን እስከሚሆን ድረስ በደንብ ሁሉም መጠበስ አለበት ማለት ነው። ተመልካቾቼ እንደዚህ የሚያምር ሆኗል። ከዚህም በላይ መብሰል ይችላል። እኔ ግን እንደዚህ ብራውን የሆነውን ደስ የሚል ከለር መስመቶልኛል። እንደዚህ ሶፍት ላይ አረጋለሁ ማለት ነው። በጋለበት ላይ ትንሽዬ አገን የትኛውንም ዘይት መጠቀም ትችላላችሁ። አሁን ኦሊቭን ትንሽ አረጋለሁ። መጀመሪያ የምትጨምሩት ትንሽ ለመብሰል ጊዜ የሚፈጀውን ነው። ካሉት አትክልቶች ትንሽ ደቂቃ የሚወስደውን እሱን ቀድማችሁ ትጨምራላችሁ። ከዛ በኋላ ሁሉንም ነው የምትጨምሩት አንድ ላይ። ምናልባት ቲማቲሙን ልታዘጋጁ ትችላላችሁ፣ ግን ኢትስ ኦኬ። እንዲሁም ደግሞ ነጭ ሽንኩርትና ዝንጅብል የተፈጨ እንደዚህ አንድ ሻይ ማንኪያ አደርጋለሁ። ከዛ ቅድም ያዘጋጀነውን ሶስ እንጨምርበታለን። ልነግራችሁ አልችልም፣ እጅግ በጣም ደስ ይላል። እንዲሁም ደግሞ አንድ የሻይ ማንኪያ ኮርን ስታርች በቀዝቃዛ ውሃ በጠብጥና እንደዚህ እናደርግበታለን። ይሄንን እሳቱን ሞቅ አድርገን ተወሰነ ደቂቃ ተክተክ እንዲል እንተወዋለን ማለት ነው። ብዙ መብሰል የለበትም እንዳልኳችሁ። ሙሉ ኩኪንግ ሰዓቱ የሚፈጀው ጠቅላላ ቢደመር 15 እስከ 20 ደቂቃ ባለው ጊዜ ውስጥ ነው። ስለዚህ በጣም ፈጣን ምግብ ነው ማለት ነው። ከዛ ተመልካቾች የቅድም የጠበስነውን ቶፉ እንጨምርበታለን። ያው እንደዚህ ቶፋችንን ጨምረናል። ከዛ ማገላበጥና መቀላቀል ነው። ከዛ ተመልካቾቼ ሳህናችንን እንደዚህ እናዘጋጃለን። ያው ዋይት ራይስ ነው የምንጠቀመው። እናንተ በምትፈልጉት ራይስ መጠቀም ትችላላችሁ። እንደዚህ ራይዜን የቀቀልኩትን ነጭ ሩዝ እንደዚህ ያዘጋጃለሁ። የሰራሁትን ቶፉ በቬጂቴብል እንደዚህ ትንሽዬ ሰሊጥ ወይም ሰስሚ ነሰንስበታለሁ። ከዛ ትንሽዬ ፐርስሊ እንዲሁም ደግሞ ስፕሪንግ ኦኒየን እዚህ ፐርስሊዋን አረግና ሬዲ ነው ማለት ነው። ተመልካቾቼ አያችሁት እንዴት እንደሚያምር እጅግ በጣም ፈጣን ሄልዚ የሆነ ከ15 እስከ 20 ደቂቃ ጊዜ ውስጥ እንደዚህ ጤነኛ ምግብ በጾም መስራት ትችላላችሁ። እስቲ ደግሞ እንቀምሰዋለን ማለት ነው። ሲያዩት ራሱ በቃ ብሉኝ ብሉኝ ነው የሚለው። ዋው ነው ተመልካቾቼ፣ ዋው እጅግ በጣም ጣፋጭ፣ በጣም አፋችን ላይ በቃ ሶ ጁሲ የሚጣፍጥ ምግብ ነው። ሰርታችሁ ተጋበዙ። እርግጠኝነት ይሄን ቪዲዮ እንደምትወዱ ተስፋ አደርጋለሁ። ከወደዳችሁት ለቤተሰብ ለጓደኛ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ሰርታችሁ የተሰማችሁን በኮሜንት ቦክሱ ላይ አስቀምጡልኝ። ለዚህ ሳምንት በጥቁር ሴት ዩቲዩብ ቻናል ሮብ ማዘጋጀላችሁ የጤናማ አመጋገብ ቪዲዮ ይሄንን ይመስላል። ሳምንት እንደ እግዚአብሔር ፈቃድ በሌላ ቪዲዮ እንገናኛለን። በማስተዋል እንቆይ። አመሰግናለሁ። ኢንጆይ